ሳምንቱን በስፖርት በሴቶች 10000 ሜትር የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች ከአንድ እስከ 3 ተከታትለው በመግባት ያረንጓዴውን ጎርፍ ገድል ፈጽመዋል። በውድድሩ ላይ ጉዳፍ ጸጋዬ አንደኛ በመውጣት ወርቅ፣ ለተሰንበት ግደይና እጅጋየው ታዬ ሁለተኛና ሶስተኛ በመሆን ብርና ነሐስ ለሀገራቸው አስገኝተዋል። በ10000 ሜትር የወንዶች ፍጻሜ ሰለሞን ባረጋ የነሐስ ሜዳሊያ ለኢትዮጵያ አስገኝቷል። ኢንተር ሚያሚ የአሜሪካ ሊግ ካፕ ዋንጫን ለመጀመሪያ ጊዜ በታሪኩ በሊዮኔል ሜሲ አማካኝነት ማንሳት ችሏል። ሊዮ የውድድሩ ምርጥ ተጫዋችና ኮከብ ጎል አግቢ በመሆን ተመርጧል። ኔይማር በሁለት ዓመት ውል የሳውዲ አረቢያውን ክለብ አልሂላልን ተቀላቅሏል። ኔይማር በአልሂላል ቤት በሁለት ዓመት ቆይታው ቦነስና የኮሜርሻል ስምምነቶችን ሳይጨምር 400 ሚሊዮን ዩሮ ደሞዝ ያገኛል። ኔይማር ከ400 ሚሊዮን ዩሮ ደሞዙ በተጨማሪ በአልሂላል ቤት እነዚህን ጥቅማ ጥቅሞች ይኖረዋል። 25 ክፍል ያለው መኖሪያ ቤት፣ በቤት ውስጥ 7 የሰራተኞች አባላት፣ ቅንጡ የስፖርት መኪናዎች፣ ዓመቱን ሙሉ የሚያገለግለው የግል ሹፌር፣ በቀን 24 ሰዓት፣ እንዲሁም ሳውዲ አረቢያ ላይ ለእያንዳንዱ የማህበራዊ ሚዲያ ልጥፍ 500,000 ዩሮ። በተጨማሪም በአልሂላል ቤት የሚያገኛቸው መኪናዎች ቤንትሌይ ኮንቲኔንታል ጂቲ፣ አስቶን ማርቲን ዲቤክስ እና ላምበርጊኒ ሁራካን፣ እንዲሁም በተጨማሪ ብራዚላዊው ሌላ 4 የማርሴዲስ ጂዋገን እና ተመሳሳይ ምርት ያለው ቫን አዟል። ሪዮ ፈርዲናንድ ስለ ቡካዮ ሳካ ለአርሰናል በጣም አስፈላጊ ተጫዋች ነው፣ ያለምንም ጥርጥር በዓለም ላይ ካሉ 3 ምርጥ የቀኝ ክንፍ ተጫዋቾች ውስጥ ነው። ሞየስ ካሴዶ በእንግሊዝ ፕሪሚየር ሊግ ሪከርድ በሆነ 115 ሚሊዮን ፓውንድ ሲያስፈርሙ ሮሚዮ ላቪያን በ53 ሚሊዮን ዩሮ በይፋ አስፈርሟል። ሪያል ማድሪድ ኬፓ አሪዛባ ባላጋን ከቼልሲ በውሰት እስከ 2024 ማስፈረማቸውን ይፋ አድርጓል። ኬፓ ለስፔኑ ክለብ ከፈረመ በኋላ ሪያል ማድሪድ የማሳየውን ብቃት አይተው ከውሰት ውል መጠናቀቅ በኋላ እኔን እዚህ ለማቆየት እንደሚወስኑ ተስፋ አደርጋለሁ ብሏል። አርሰናል ራያን ከብሬንትፎርድ የመግዛት አማራጭ ባለው ውሰት ውል ማስፈረሙን አረጋግጧል። ዴቪድ ራያ በአንገቱ ላይ ያለው ንቅሳት ምን እንደሆነ ያውቃሉ? ራያ በአንገቱ ላይ 130821 የሚል ንቅሳት ተነቅሷል። ይህም ንቅሳት ብሬንትፎርድ በ2021 ወደ ፕሪሚየር ሊግ ካደገ በኋላ ለመጀመሪያ ጊዜ ባደረጉት ጨዋታ አርሰናልን 2-0 ያሸነፉበት ቀን ነበር። አሁን ለአርሰናል ፊርማውን አኑሯል። ፔፕ ጋርዲዮላ ኬቨን ዴብሩን ባጋጠመው ከባድ የጡንቻ ጉዳት ከ3 እስከ 4 ወራት ከሜዳ እንደሚርቅ አረጋግጧል። ብሩኖ ፈርናንዴዝ ተጫዋች ባትሆን ኖሮ ምን ትሆን ነበር ተብሎ ከጋዜጠኞች ለቀረበለት ጥያቄ ከባድ ጥያቄ ነው። ልጅ እያለሁ እንስሳትን ስለምወድ የእንስሳት ሐኪም መሆን እፈልግ ነበር ሲል መልሷል። ዩሪየን ቲምበር በጉልበት ጉዳት ምክንያት ሙሉ የውድድር ዘመን እንደሚያመልጠው ይጠበቃል ሲል ሲቢኤስ ዘግቧል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴን ሃግ ሜሰን ግሪንውድን በቡድን ውስጥ ማካተት ይፈልጋል። ሙድሪክ በሪያል ማድሪድ የመጀመሪያ የውድድር ዘመን ቪኒሲየንን ተመልከት እና አሁን ያለበትን ደረጃ ተመልከት። ተጫዋቾች ከአንድ ሀገር ወደ ሌላ ሀገር ከተዘዋወሩ በኋላ ደረጃቸውን ለማሳየት ጊዜ ያስፈልጋቸዋል ሲል ተናግሯል። ሳውዲ አረቢያ የሳውዲ ፕሮ ሊግ አሸናፊውን በአውሮፓ ቻምፒዮንስ ሊግ ለማሳተፍ ማቀዷ ተነግሯል። ከ2024-25 ጀምሮ በ36 ቡድኖች በሚደረገው የዩሲኤል የሳውዲ ቻምፒዮንነት ለመሳተፍ የሚያስችለውን ዋይልድ ካርድ ወደ ዩኢኤፍኤ ለማስገባት አቅደዋል። ሀሳቡ ተቀባይነት ካገኘ እንደ ክርስቲያኖ ሮናልዶ፣ ካሪም ቤንዜማ እና ኔይማር ያሉ ተወዳጆቹን ተጫዋቾች በድጋሚ በአውሮፓ ሲጫወቱ ማየት እንችላለን። ሊቨርፑል ዋታሩ ኢንዶር ማስፈረሙን ይፋ አድርጓል። ሃሪኬን በባየር ሙኒክ የመጀመሪያ ጎሉን ቨርደን ብሬመን ላይ አስቆጥሯል። የማንቸስተር ሲቲ የበላይ አዲስ አበባ መጥተዋል። የሲቲ ፉትቦል ግሩፕ መስራችና ዋና ሼህ መንሱር ቢን ዛይድ አናህያን አዲስ አበባ መጥተዋል። የዩናይትድ አረብ ኤምሬትስ መሪ ልዑካን ውስጥ አንደኛው ሆነው ነው ወደ ኢትዮጵያ የመጡት። በምስሉ ላይ ከአቶ ደመቀ አጠገብ ያሉት ናቸው ሼህ መንሱር ቢን ዛይድ። ሊዮ ሜሲ ለመጀመሪያ ጊዜ በኢንተር ሚያሚ ጋዜጣዊ መግለጫ ሰጥቷል። አሜሪካ ለመሄድ የወሰንኩት በእግር ኳስ መደሰትን ለመቀጠል ነው። እዚህ መምጣቴ የቤተሰቤ ውሳኔ ነበር። እኔ እግር ኳስ መጫወት ብቻ ነው የምፈልገው። ለዚህ ነው ይህንን ቦታ የመረጥኩት። እናም በውሳኔ በጣም ደስተኛ ነኝ። በእግር ኳስ ሕይወቴ ማሳካት ያለብኝን ሁሉንም ዋንጫዎች አሸንፌያለሁ። እናም አሁን በአጋጣሚዎቹ እየተዝናናው ነው። ወደ ፓሪስ የመሄድ እቅድም ሆነ ፍላጎት አልነበረኝም። ባርሴሎናን መልቀቅ አልፈልግም ነበር። ሊዮ ሜሲ ስለ ባሎንዶር። ባሎንዶር በእግር ኳስ ውስጥ ትልቅ ትርጉም ያለው ሽልማት ነው። እናም በግለሰብ ደረጃ ካሉት ምርጥ ሽልማቶች አንዱ እንደሆነና እኔ የጋራ ስኬቶችን እመርጣለሁ ብዬ ሁልጊዜም ስለምናገር ለዚያ ያን ያህል ትኩረት ሰጥቼው አላውቅም። እውነቱን ለመናገር ስለዚያ አላስብም። ካሸነፍኩኝ ጥሩ ነው፣ ካልሆነም ምንም አይመስለኝም። ማሳካት ያለብኝን ሁሉንም ነገር አሸንፌያለሁ። እናም አሁን በዚህ ጊዜ እየተደሰትኩ ነው ሲል ተናግሯል። ኔይማር በመጀመሪያ የአልሂላል ቃለ ምልልስ የተናገረው ምናልባትም ክርስቲያኖ ሮናልዶ እዚህ ባይሆን ኖሮ ሁሉም ትልልቅ ስም ያላቸው ተጫዋቾች እዚህ ይጫወታሉ ብዬ አላስብም። እሱ ትልቅ እድል ከፍቷል። አሁን በድንገት ሁሉም ታላላቅ ተጫዋቾች ከሳውዲ ሊግ የቀረበላቸውን ጥያቄ ለመቀበል ፍላጎት አላቸው። ይህ ነገር ከዚህ በፊት የማይቻል ነበር። በቅርቡ ከዓለም ምርጥ ሊጎች አንዱ እንሆናለን። የእንግሊዝ ፕሪሚየር ሊግ ጨዋታዎችን በቀጥታ በ433 ስፖርት በኢትዮጵያ የቴሌግራም ቻናል ባላችሁበት ቦታ ሆናችሁ ይከታተሉ።